انها اي شيء recording بدل and بس الان شنافي كهيلدر تكنولوجيز جيما يونيفرستي امباسادر بزاف لي دس ليا نا بونت ني دس بلونيال تمرقه 2 عام بالمولا جيزي وسط كامباني اكواكومه كذا لليوتش انترنشيب نا متو ስኪላቸውን ቴስት የሚያደርጉበት እድል ስላመቻቸ እና ብሪፍሊ ኤልደር ቴክኖሎጂ መጀመሪያ አሸናፊ ምንድን ነው የተማረው? ኤልደር ቴክኖሎጂስ እንዴት ተጀመረ የሚለውን ብትነግረን ብዬ ነው። ቴንክ ዩ አሼ ዋሄ። እሺ ፍቅሬ፣ አመሰግናለሁ። እኔ ስሜ አሸናፊ በለጠ ነው። ከጅማ ዩኒቨርሲቲ በኮምፒውተር ኢንጂነሪንግ በ2015 ነው የተመረኩት። አሚን ሶሪ 2014 ማለት ነው። ከዛ በኋላ ምንድን ነው የስ ኢትዮጵያ ላይ እንግጅ አደረግ ነበር። በተለይ አምስተኛ ዓመት የግቢ ተማሪ እያለን እንዲሁም ከጓደኞችም ጋር ደግሞ ሆነን የጀመርነው የዩኒቨርሲቲ ፕሮጀክት ስለነበረ በዛ ምክንያት ነበር የስ ኢትዮጵያ ላይ እንዲህ እድሉን አግኝቼ። የቢዝነስ ኢኖቬሽን ኮምፒቲሽን ነበር አስታውሳል፣ ፌብራሪ 19። ከዛ እዛ ላይ ተሳተፍኩኝ። አንተም አቶ ፍቃዱ ብዙ ስልጠናዎችን ሰጠን። የ3 ቀን ሙሉ ስልጠና ነበረ እና እዛ ስልጠና ላይ በተለይ ይህ ሞር ስለ ራሴን እንደ አዲስ እንዳየው በተለይ ከሊንክዲን ጋር ተጠቅሞ ከሊንክዲን ጋር ተገናኝቶ የላይፍ ስኪል ጋር ቢዝነሱም ጋር ደግሞ እንደዚህ ስለ ካንቫስ ሞዴል ብዙ አይተናል። ሶ ከዛ በኋላ እኔ የራሴ ፐርሰናል ሪዝን ቢኖረኝም ግን ስታርታፕ የመጀመር እቅድ ነበረኝ እና ልክ ግራጁዌት እንዳደረግኩ ከአንድ ጓደኛ ጋር ሆነን እንደዚህ መጀመር ፈልጋለሁ ምናምን አልኩት። እሱም እንደዛ ጆይን አደረገኝ። አፍተርስ ከተመረቅን እስከ 3-4 ወር ከቤት ነበር የምንሰራው። ከዛ በኋላ ግን ያ ፕሮጀክቱ አግሪቴክ ላይ ነበር የሚሰራው እና ፕሮጀክቱ በተለያዩ ስታርታፕ ኮምፒቲሽን ላይ እንሳተፍ ነበር። እነ ሚኒስትሪ ኦፍ ኢኖቬሽን፣ የመሪ ፖድካስት፣ እነዚህ ቢያክ ኢትዮጵያ፣ እነሱ የተለያዩ ስልጠናዎች የሚሰጡን ነበር። አዘ ሴም ታይም ከዛም የሆነ ያህል ግራንት ሪዛርገ ስለነበረ የካምፓኒው ሬጅስተር አስደረግ። ከዛ ኦፊስ ከፍተን በዛ አይነት ሁኔታ መስራት ጀመርን ማለት ነው እና በነበረን ስራዎች ላይ በዋናነት ኢኒሽቲቫችን የነበረው ምንድን ነው? አይቲ ሰርቪስን ኦል ኢን ዋን የሆነ መስጠት ነው። ላይክ አሁን አንድ ኦርጋናይዜሽን እኛ ጋር ሲመጣ ለዛ ኦርጋናይዜሽን የሚያስፈልገውን ሶፍትዌር ዲቨሎፕ እናደርግለታለን። ምናልባት ሲስተም ዲቨሎፕመንት ሊፈልግ ይችላል። እነዚህ ኢአርፒ ሁመን ሪሶርስ ምንላቸው የተለመዱ እነዚህ በሰብስክሪፕሽን መልኩ ውጭ ላይ የሚጠቀሙት እንደ ሴልስ ፎርስ የመሳሰሉት አሉ እና ኦር ለማርኬቲንግ አውቶሜሽን የሚያገለግሏቸው ሶፍትዌር ዲቨሎፕ እናደርጋለን ቤዝድ ኦን የዛ ክሊያንት ፍላጎት ላይ ማለት ነው። አይ የሆነ የውጭ ሀገርም ነው መጠቀም የምፈልገውም ካለ እሱም ላይክ በአይቲዩ ሰፖርት አድርገን እንዲጠቀም እናስችላለን። ሁለተኛ ደግሞ ከፈለገ ሞባይል አፕ ዲቨሎፕ እናደርግለታለን፣ ዌብሳይት ዲቨሎፕ እናደርግለታለን። የኦንላይን ማርኬቲንጉን ደግሞ የዲጂታል ማርኬቲንግ ሰርቪስ ደግሞ እንሰጣቸዋለን። አሁን በዚህ በዲጂታል ማርኬቲንግ ሰርቪሱ ላይ የእኛ እንደ ቫሊዩ አድ የምናደርገው ምንድን ነው? ልክ ለምሳሌ ሶሻል ሚዲያ ብቻ ቡስት አይደለም የምናደርግላቸው። አሁን ብዙዎቹ የምናደርገው አግሪመንት የ3 ወር ነው። ምክንያቱም አንድ ዲጂታል ማርኬቲንግ አችን ለማድረግ አትሊስት 3 ወር ይፈልጋል። ኮንተንቱን ከነሱ ጋር ሆኖ ክሬት ከማድረግ ጀምሮ የሶሻል ሚዲያቸውንም ኦር በዲጂታል ፕላትፎርም ላይ የሚያደርጉትን ብራንድ ዲቨሎፕመንታቸው ጀምሮ ለዛ የሚያስፈልጉትን ግራፊክ ዲዛይኖችን ዲቨሎፕ እናደርግላቸዋለን። ሶሻል ሚዲያ ላይ ደግሞ ሶሻል ሚዲያ አድ መጠቀም በአድ እንሰራላቸዋለን። ለዛ የሚያስፈልገው ቪዲዮ ፕሮዳክት የሆነ ከስር ይዘን ነው ለማሳደግ የምናስበው እና በቁጥር ደረጃ 6 ቋሚ ሰራተኞች እና 4 ደግሞ ፔይድ ኢንተርኖች አሉን። ከዚህ ውጭ ደግሞ ፍሪላንሰሮች አለ ቤዝድ ሆን ስራው ላይ ቤዝድ ሆነን አብረን የምንሰራቸው ፍሪላንሰሮች ማለት ነው።
አሁን ላይ ባለን ደረጃ ለምሳሌ ቲሞቻችን አንዱ ሞባይል አፕ ዲቨሎፐር አለ እና ባክኢንድ ሲስተም ላይ የሚሰራ ግራፊክ ዲዛይነር አለን። ፍሮንትኢንድ ላይ ደግሞ የሚሰራ አለ። ከዛ የማርኬቲንግ ስታፍ አሉን። በተለይ ኮፒራይቲንግ የምንለው ለሶሻል ሚዲያ የሚሆኑ ኮንተንቶችን ክሬት ማድረግ ላይ የሚሰሩ እና በአጃይል ሜቶዶሎጂ ተጠቅመን ሁላቸውንም አንድ ላይ ደግሞ ኮላብ በማድረግ ነው የምንሰራው ማለት ነው። እና ሁልጊዜም ፍቄ በጣም እናመሰግናለን የስ ኢትዮጵያ ላይ ስለምትሰጠን እድል በጣም ጠቅመናልኛ። እሺ፣ ይሄ ሰርፕራይዝ ኢንተርቪው ነው። ኤሌቬተር ፒች አድርገሃል፣ በጣም ደስ ይላል። እና በእውነት በእውነት ፕሮግረሳችሁ እጅግ ኢምፕሬሲቭ ነው። እኔ እናንተን ሳይ በቃ ኢትዮጵያ ተስፋ አላት እላለሁ፣ በተግባር ማለት ነው። ላይክ የተጨበጠ እያደገ ያለ ወጣት አብሮ ቢሰራ ቲም እያየን ስለሆነ ዛሬ በአብ ተመርቃ